ሰላም ጤና ይስጥልኝ። ክብር የተከበራችሁት ክብር ያላችሁ ወገኖቼ ዘመዶቼ በአራቱ ማዕዘንና በመካከለኛው ያላችሁ በሙሉ እንደምን አላችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። በያላችሁበት ሰላምታችሁ ይጠበቅ እያልኩኝ እዚህ ቀጠል በማድረግ ጠር ያለች የሐዘንን ጉርጓሮ የእህታችን የወይዘሮ ታከቴ ደሴ ነፍሷን ይማረውና የእሷን ጠር ያለች የሐዘንን ጉርጓሮ ለእናንተ ለማሰማት እወዳለሁ። ግጥሙም እንሆ። ታከቴ ከንቱ ነሽ፣ ታከቴ ከንቱ ነሽ፣ የከንቱም ከንቱ ነሽ። አንቺ መራቅ እንጂ ዙረሽ አትመለሽ፣ ይታወስልሻል ሁሌም ዓመታትሽ። በርበሬ በጎታ አይሾከሾክ፣ በሥጋ ነው እንጂ አትበላ በክክ። አንቺ የታለም ልጅ የደሴ ብሩክ፣ የእነዚያ ደጋጎች የእነዚያ መላክ። እስቲ ላስታውሰው ያንን ዘመናት፣ የነደሴው መንደር የጮማው ሙላት። ሸርፋውና ጎታው የነበረበት ከተለየህነ ብዙ ዘመናት። ታከቴ መታለች አንተ አጎራብታት። መዛናት መጫወት ታከት የምትወደው፣ አመልሽን ከዚህ ላይ እስቲ ልተርከው። ግብርሽ የታወቀ የማር ወለላ ነው፣ እንጀራና ዳቦ ሞልቶ የተረፈው። አብልታ ጥታ የማትገመግመው፣ ክረምትና በጋ የእሷ ቤት ሞሊት ነው። ንግግሯ ጥሩ ክብሯን የጠበቀች፣ የሌላውን መብት የራሷን ያወቀች፣ የእግዚአብሔርን መንገድ ይዛ የዘለቀች፣ ጥላቻና ዛቻን ሐሜትን የጠላች፣ እናትና አባቷን ደግሞም ያከበረች። አንድ ዓመት ቢሞላሽ እኔ መች ዘንግቼ፣ ያንቺን እህትነት ልናገር ገብቼ። ሁሌም ልጠጡ ስትል ወንድሞቼ፣ በተዘረዘረው መቼ ተሳስቼ። የታከቴን ቤትስ አሞራ ፈረሰው፣ አይገለግልም ወይ አብሮ የበላ ሰው። ግቢውን ደጃፉን ሙጃው አለበሰው። ወይና አረብ ተወልደሽ ወይና አረብ አደግሽ፣ በወተት በጩማው በማር ተነክረሽ። የሽምብራውን እሸት ደግሞም ጨምረሽ፣ የቡሌውን ዛላ እሸቱንም በላሽ። በጥርስሽ ፈገግታ ደስታን እያሳየሽ፣ ማንም ሳያስብሽ ማን ሳይጠረጥርሽ። ሕመምሽን ችግርሽን ሁሉንም አምቀሽ፣ ለውዲቱ እናትሽ አለመናገርሽ። ሰይጣን ተንኰለኛ ለሞት የዳረገሽ። ጨዋታዋ ጣፋጭ አስተዋይ ተመልካች፣ ለእህት ለወንድሟ ለሁሉም የምትመች። ውሸት አሉባንታን ንቃ ያሳለፈች፣ እሞታለሁ ብላ ደግሞም አላሰበች። ታለምን እናቷን አምራ አሳዘነች። በመብራቱን አየሽ በእጁ ዳሰሰሽ፣ ምን አገሰገሰሽ ምን አስቸኰለሽ። ወንድም እህቶችን አታለሽ ጠፋሽ፣ ኑዛዜን ለእናትሽ ዋላሰማሽ። በሆድሽ ምን ገባ ምኑ አሳሰበሽ፣ አንዲቱን ልጅሽን አለማለትሽ። የልጅሽን ልጆች አለማቀፍሽ፣ ክብርና ማይረጉ ለምን አስጠላሽ። ዓለም በቃይ ብለሽ ምን ነው ኮበለልሽ። አምጡልኝ መሳሪያ አምጡልኝ ጎራዴ፣ ታከቴ ልንገርሽ ከልቤ ከሆዴ። ኩራት ይሰማኛል ካንቺ መወለዴ፣ ጥሩ ጸባይሽን ላኪልኝ በዘዴ። የተሟላው ቤትሽ ጥራናው ፈረሰ፣ ጊዜና ውራቱ እንዴት ገሰገሰ። ታከቴ ዓመታትሽ ቸኩሎ ደረሰ፣ መልክና ቁመናሽ ገላሽን ፈረሰ። ጥርስና ከናፈር ዓይንሽን ፈሰሰ። ተሄደችው አገር ብዙ ሰዎች አሉ፣ በነጋ በነጋ ይመላለሳሉ። የድንጋዩን ቤቷን ማገር ያጠብቃሉ፣ ታከቴን ለማየት እሷን ሊቀበሉ። ሕመሟን በግማሽ ሕይወቷን በግማሽ ባጭሩ አስቀረችው። ታከት ተቀበረች ጉድጓዱን ሞላችው፣ ጥርስና ዝናዋን ለማን ሰው ሰጠችው። ቢያለቅሱት ቢደክሙት ማዘን መታከት፣ ታከት አትገኝም ገብታለች መሬት። ዓመቷ ደረሰ እናስታውሳት፣ በላይኛው ቦታ ትግባ በገነት። አባቷም አልላት ትሁን ጎረቤት። ባህሪሽ ጸባይሽን ነገርልሽ፣ እርቀሽ ሄደሻል አንቺም ከንቱ ነሽ። 12 ወር 1 ዓመት ሞላሽ፣ ዓመታትሽ ደርሶ ተዘከረልሽ። አፈርና ድንጋይ ሰሌን አንጥፈሽ፣ መነሳታችም ድንጋይ ተጭኖች። በረዶው ዝናቡ በጎርፍ ተውጠሽ፣ አባትና አጎትሽ ከዚያው ይራዱሽ። ታከቴ ከንቱነሽ የከንቱም ከንቱነሽ፣ ጠዋት በማለዳው ምናብ ከነከነሽ። የጉድጓዱ ኑሮ እንደምን አረገሽ፣
ምስጥ ባለየነው እንዳያስቸግርሽ። ሆድሽን ትሞያለሽ አፈር እየበላሽ፣ ብርድም እንዳይመታሽ ቀሚስሽን ደርበሽ፣ ኮርኩም ብለሽ ተኚ ድንጋይ ተንተርሰሽ። ድግስ ተደግሶ ሲዘጋጅ መሬት፣ ምስጥ እጁን ሲታጠብ ደግሞም ለመብላት፣ መቆየት የማይችል ለግማሽ ሰዓት የሰሌኑን ልብስሽ አለው ጉልላት። ለእናት ለልጅቱ ለእህት ለወንድሞች መጽናናት ለእናንተ ከልብ የመኛለሁ። ካለችበት ቦታ ይመቻ ትላለሁ፣ ከሳራ ከርፍ ካዋርሳ ትላለሁ። ደህና ሁኑ ብዬ እሰናበታለሁ። በአጭሩ ከዚህ ላይ እደመድማለሁ። ወደ የተከበረችው እህታችን ታከቴ ደሴ ነፍሷን ይማረውና እግዚአብሔር ጥሩ ሰው፣ በዝምታ የተሞላች ጸባዋ ተስማማች እህታችን ነበረች። ነፍሷን ይማረው፣ ተገነቱ ያስቀምጥልን። አሜን አሜን።